እንደምናችሁ ውድ የዚህ ቻናል ተከታታዮች ባላችሁበት ሰላምና ጤና እየተመኘሁኝ የእናንተው ሮዲ ነኝ ከኢትዮሶፍት። ዛሬ እንዴት ፎቶን በቀላሉ ፊደል ውስጥ እናስቀምጣለን የሚለውን የምናይ ይሆናል። አብራችሁን ቆዩ። እሺ መጀመሪያ ፎቶሾፕ ከፍተን እንደተለመደው ዶክመንቱን በ1920 ወርድና 1080 ከፍታ እንከፍተዋለን። ከዛ የፊደሉ ቱሉ ጋር መተን የመረጥነውን ፊደል እንጽፋለን። ከጨረስን ፎቶውን እናመጣለን። ፎቶውን ለማምጣት ፋይል ታች ወርደን ፕሌስ ኤምቤደድ ፎቶውን መርጠን ፕሌስ ከዛ በፊደሉ እኩል እንድትሆን ሳይዙን እናስተካክላለን። ከጨረስን እዚህ ተመልሰን በቀኝ ጠቅታ ክሬት ክሊፒንግ ማስክ ቦታውን አመቻችተን ተመልሰን አሁንም በቀኝ ጠቅታ ዱፕሊኬት ሌየር ሁለት እንድትሆን ኦኬ። አሁንም በቀኝ ጠቅታ ሪሊዝ ክሊፒንግ ማስክ እንደገና አሁንም በቀኝ ጠቅታ ራስተራይዝ ሌየር እዚህ ጋር መተን የሁለተኛውን ቱል መርጠን አንድ ጠቅ ስናደርግ ፎቶው ኖርማል ከሆነ ዙሪያ ያሳምረናል። ከዛ እዚህ ጋር መተን የመጀመሪያ ቱል መርጠን ብራሹን ይሄኛው ጋር አድርገን በፊደሉ ፎቶ ዙሪያ ያለውን ባክግራውንድ እናጠፋለን። ከዛ ሰሌክት ዲሰሌክት ካልሆነ ባጭሩ የኪቦርዱ ኮንትሮል ኪ ያዝ አድርገን ዲ ከዛ ሰውነቱ በፊደል ውስጥ እንዳይታየን ያልፈለግነው ሰውነት እናጠፋለን። ከጨረስን ፊደሉ ጋር መተን በቀኝ ጠቅታ ብሌንዲንግ ኦፕሽንስ ከዛ ስትሮክ ፈልገን ከለለ ከታች እናመጣለን እና ሴቲንጉ ልክ እንደዚህ መሆን አለበት። የመጨረሻ ድሮፕ ሻዶው ይሄንንም ሴቲንጉ ልክ እንደዚህ መሆን አለበት። በነገራችን ላይ የአማርኛ መልክዓ ፊደል ወይም በእንግሊዘኛ አማሪክ ፎንት ይባላል። 12 አይነት የአማርኛ ፎንት አለኝ። ሊንኩን ከስር ዲስክሪፕሽን ውስጥ አስቀምጬላችኋለሁ። ከዛ በቀላሉ ታወርዱታላችሁ። እሺ ከጨረስን ኦኬ። ውጤቱ ይህን ይመስላል። ሌላ ፊደል መጨመር ከፈለግን ኮንትሮል ኪ ያዝ አድርገን ሶስታቸውን ጠቅጠቅ እናደርጋለን። ካሳመርን ታች መተን አንድ ግሩፕ እንፈጥራለን። የግሩፑ ስም በተከታታይ ጠቅታ ሃይ እንለዋለን። በቀኝ ጠቅታ ዱፕሊኬት ግሩፕ ኦኬ። ይሄኛው ሃ አጥፍተን ይሄኛውን ለ ብለን እንጽፋለን። ከጻፍን እዚህ ጋር መተን እንከፍተዋለን። ከፍተን ሁለቱንም ፎቶ እናጠፋለን። ካጠፋን ሃ የነበረውን ፊደል ለ እንለዋለን። ሌላ ፎቶ ለማምጣት ፋይል ልክ እንደ ቅድሙ ታች ወርደን ፕሌስ ኤምቤደድ ፎቶን መርጠን ፕሌስ ወደ ቀኝ እንድትዞር በቀኝ ጠቅታ ፍሊፕ ሆሪዞንታል በፊደሉ እኩል እንድትሆን ሳይዙን እናስተካክላለን። ከጨረስን እዚህ ተመልሰን በቀኝ ጠቅታ ክሬት ክሊፒንግ ማስክ ቦታውን እናስተካክላለን። ተመልሰን አሁንም በቀኝ ጠቅታ ዱፕሊኬት ሌየር ኦኬ። አሁንም በቀኝ ጠቅታ ሪሊዝ ክሊፒንግ ማስክ እንደገና በቀኝ ጠቅታ ራስተራይዝ ሌየር እዚህ የሁለተኛ ቱል መርጠን ጠቅ እዚህ ጋር የመጀመሪያውን መርጠን ባክግራውንዱን እናጠፋለን። ከጨረስን ሰሌክት ዲሰሌክት
ልክ እንደ ቅድሙ እናደርጋለን። ጨረስን። እዚህ ተመልሰን የከፈትነውን ለዘግተን ሃንም ማስመልሰን በየቦታው እናስቀምጣለን። በዚህ መልኩ ፎቶን በቀላሉ ፊደል ውስጥ እናስቀምጣለን። የፈለጋችሁትን ስታይል በፎቶሾፕ ማበጀት ከፈለጋችሁ በኮሜንት ጻፉልኝ፣ ሰርቼ ለማሳየት ፍቃደኛ ነኝ። በተረፈ ለቻናሌ አዲስ የሆናችሁት ሰብስክራይብ እና የደውል ምልክት በመጫን እንድትተባበሩልኝ እጠይቃለሁ። በሌላ ክፍለ ጊዜ እስከምንገናኝ ቻው።